በአዲስ አበባ የፑሽኪን ጎፋ ማዞሪያ ማሳለጫ የመንገድ ፕሮጀክት ተመረቀ። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግር ለመፍታት እያደረገ ያለው ጥረት አካል የሆነው ይህ የመንገድ ፕሮጀክት የከተማዋን ስምና ደረጃ እንደሚመጥንም ነው በስነ ስርዓቱ ላይ የተገለጸው። ከስፍራው መሀሌት ታደለ። አመሰግናለሁ። የሳር ቤት ጎፋ ማዞሪያ ፑሽኪን አደባባይ ጎተራ ማሳለጫ የመንገድ ፕሮጀክት ዛሬ ተመርቆ በይፋ ስራውን መጀመሩ ተረጋግጧል። ይህ ፕሮጀክት የተመረቀው ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የትራንስፖርት ሚኒስትሯ ዳግማዊት ሞገስ፣ የገንዘብ ሚኒስትሩ አህመድ ሽዴና ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው በርካታ እንግዶች በተገኙበት ነው የምርቃት ስነስርዓቱ የተካሄደው። ይህ የ3.8 ኪሎ ሜትር እርዝማኔ ያለው የመንገድ ፕሮጀክት በአዲስ አበባ እጅግ በጣም የተለየና ዘመናዊ የመንገድ ፕሮጀክት እንደሆነ ተነግሮለታል። ከቻይና መንግስት በተገኘ የ1.5 ቢሊዮን ብር ብድር የተገነባው ይህ የመንገድ ፕሮጀክት በሁለት ዓመት ተኩል ጊዜ ውስጥ ለማጠናቀቅ ነበር በመስከረም 2012 ዓ.ም ሲጀመር የታሰበው። እንደተባለውም በሁለት ዓመት ተኩል ጊዜ ውስጥ ፕሮጀክቱ ተጠናቆ ለአገልግሎት ክፍት ሆኗል። ይህ ደግሞ የፕሮጀክት አፈጻጸሙ ለሌሎችም ፕሮጀክቶች አርአያ እንዲሆንና በምሳሌነት እንዲነሳ አድርጎታል ብለዋል ከንቲባ አዳነች አቤቤ። የፕሮጀክት የአፈጻጸም ጊዜው ብቻ ሳይሆን ፕሮጀክቱ ሲከናወን የበጀት አጠቃቀሙ በራሱ እጅግ በጣም ውጤታማና የተሳካ በመሆኑ እንዲሁ ለሌሎች ፕሮጀክቶች በአርአያነት የሚጠቀስ እንደሆነ አንስተዋል። ይህ ፕሮጀክት የ320 ሜትር እርዝማኔ ያለው የመኪኖች መተላለፊያ ዋሻ ያለው በመሆኑ እንዲሁ ደግሞ የፈጣን አውቶቡስ መንገድ ያለው በመሆኑና ሌሎችም ዘመናዊ የመንገድ ግብአቶች የተሟሉለት በመሆኑ ለመኪኖችን ከተለያየ አቅጣጫ የሚመጡ ተሽከርካሪዎችን በአንድ ጊዜ ምንም አይነት የትራፊክ መጨናነቅ ሳይፈጠር እንዲያልፉ የሚያደርግ በመሆኑ የከተማችንን የመንገድ ደረጃ በእጅጉ ከፍ ያደረገ የመንገድ ፕሮጀክት ነው ብለውታል ከንቲባ አዳነች አቤቤ። ይህ ደግሞ ለአዲስ አበባ ብቻ ሳይሆን እንደ ሀገር ፕሮጀክቶችን በፈተና ውስጥም ሆነን ትላልቅ ነገሮችን ማሳካት እንደምንችል ያሳየንበት ውጤታማ ስራችን ነው ብለዋል። እንግዲህ የዚህ የፑሽኪን አደባባይ ጎተራ ማሳለጫ የሚደርሰው የመንገድ ፕሮጀክት ሌላው ውጤታማ ነገሩ ደግሞ በቀጣይ 10 ዓመታት አዲስ አበባ ልትገነባቸው ያሰበቻቸው ፈጣን አውቶቡስ መንገዶች አሉ። ለነዚህ መንገዶች ደግሞ የተወሰኑት በዚህኛው መንገድ ነው የሚያልፉት። ስለዚህ ለነሱም እንዲመች ተደርጎ የተሰናዳ መሆኑ ውጤታማነቱን የሚያሳይ ነው ብለዋል። በሌላ በኩል ደግሞ ይህ መንገድ የአዲስ አበባን ውበት በመጨመርና ከፍ በማድረግ ረገድ በተለይ ደግሞ በምሽት ያለው ገጽታ በመብራት የተንቆጠቆጠና ያማረ መሆኑ ለአዲስ አበባችን ተጨማሪ ውበትን ይዞ የመጣ ነው ብለው ገልጸውታል። በአጠቃላይ እንግዲህ አዲስ አበባ እንደ ስሟ አዲስ ለማድረግ እየሰራን ያለናቸውን ፕሮጀክቶች ለማሳየት ይህ የመንገድ ፕሮጀክት አንደኛው ማሳያ ሆኖ የሚጠቀስ ነው ብለውታል። ይህን ይመስላል ያለኝ መረጃ።